ሰላም ጤና ይስጥልኝ እንደምናላችሁ ውድ የአቢሲኒያ ኢንፎ ተከታዮች እንዴት ናችሁ? ዛሬም በአዲስ መረጃ ብቅ ብያለሁ። ስለ ፍቅር ደስ የምትል ነገር አገኘሁና ላካፍላችሁ ብዬ ነው። እስከ መጨረሻው አብራችሁ ይሁኑና የተሰማችሁን ኮሜንት አድርጉ። እንደዚህ አይነት ሐሳብ እናቀርብላችሁ ትፈልጉ ከሆነ ሐሳባችሁን ሼር አደርጋለሁ። ይሄንን ልታቀርብልን የምትሉንም ካለ መልእክታችሁን አድርሱ። አብራችሁን ቆዩ። ወደ ጉዳያችን ንግባ። ፍቅር መሸነፍ ነው። አዎ መሸነፍ ነው። ፍቅር መሸነፍ ነው። ፍቅር መያዝ ነው። ፍቅር ለስሜት ተገዥ መሆን ማለት ነው። ፍቅር ከምክንያት ውጭ ሆኖ መኖርን መቀበል ነው። ፍቅር ከራስ ቁጥጥር ውጭ መሆን ነው። ስለዚህ አዎ መሸነፍ ነው። ያስፈራል ፍቅር። የማይታከሙት ምን የማይጠገም ቁስል የማያባራም ባና ሰቆቃ ሊሆን ይችላል። የሚያስፈራው ያፈቀርሽው ሰው ሳይሆን ማፍቀር ራሱ ነው። ከፍቅርሽ በኋላ እኔ የኔ የምትይው ሁሉ ይጠፋል። ለራስሽ ትርፍ ትሆኛለሽ። በፈቃደኝነት ከራስሽ የምታስቀድሚውና የምታስፈልጊው ሌላ ሰው ይኖራል ማለት ነው። ፍቅር ያለ ውጊያ መማረክ ነው። እጅ መስጠት፣ ወዶ መግባት፣ ከራስ መነጠል፣ መጥፋት፣ በማያውቁት ሰው ዓለም ውስጥ ገብቶ መሰደድ። አያስፈራም አትበይ። ፍቅር ያስፈራል። ወንድ ወይም ሴት ስለሆንን ግን አይደለም ፍቅርን የምንፈራው፣ ሰው ስለሆንን ነው። ማናችንም ብንሆን የህይወታችን መንገድ መቆጣጠር ባንችል እንኳን ማቀድና መምራት እንፈልጋለን። አንቺን ወደድኩሽ ስል ይህን ሁሉ መተው ማለት ነው። አንቺን በመውደዴ ከዚህ ቀደም የኖርኩት ያቀድኩትና ያሰብኩት ሁሉ ተጠራርጎ ገደል ይገባል። ምን እንደሚሆን፣ ምን እንደሚመጣ፣ ምን እንደሚፈጠር አላውቅም። ምክንያቱም ከኔ ቁጥጥር ውጭ ስለሆነ። አለማወቅ ደግሞ ያስፈራል። ራሴን እንኳን እየተቆጣጠርኩ ባለበት ሁኔታ ስለ ህይወት ያካሄድ የማውቀው ጥቂት ግን የማውቅ ስለሚመስለኝ በሰላም እኖራለሁ። ፍቅር ግን መምሰልን ያጠፋል። ከፊት ለፊቴ የተቀመጠው ስራዬ፣ እውቀቴ፣ ጓደኞቼ፣ ወዘተ የምላቸው የኑሮ ማስመሰያዎች በሙሉ ትርጉም ያጣሉ። ከዚህ ሁሉ በላይ ግን ምን እንደሚያስፈራ ታውቂያለሽ? ፍቅር መተወን አይቻልም። በመሆኑ ከልብ የወደደን ያፈቀረ ሰው ማፍቀሩን ማወጅ ቢያስፈራው አይደንቅም። በቀላሉ ወድሻለሁ የሚል ሰው መውደዱን ገና ያላወቀ ወይም አስመሳይ ነው። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ሀሳብ አስተያየት ካላችሁ አድርሱኝ። በፍቅር ሰዓት በፍቅር ስለቆየን አመሰግናለሁ። ባይ።